ለማገዶ የሚሆን ቁርስ ለመስሪያ የሚሆን እንጨት ከዚህ ነው እናመጣው። በጣም early ነው ጠዋት ነው ብዙ ትንሽ ቀዝቀዝ ስለሚል በዚህ ሰዓት አባቦች አክቲቭ ይሆናሉ በያላስም ግን ለማንኛውም እንጠቀቃለብን የት እንደምንረግጥ እና ጓንት ይዘን ነው ምን ሄደው ምክንያቱም የሞት እንጨት እዚህ የተቀመጠ እንጨት ስለሆነ ጠዋት ተነስተን ዛሬ እንጨት ለማምጣት ሄደን ነበር የማገዶ እንጨት ይሄን ትንንሹን እንጨት ከታች እናደርጋለን ሰፋችን ቆንጆ ሆኖ እየነደደ ነው ትንሽ ፋሚ ስካይደር ግን ተብቃለን ፈምስ ከሆነ ማለት ነው አሁን ትንሽ ቆንጆ ሆኖ ሞቅለን ቁርሳችን ምን እንደደረሰ ለማየት እንሞክራለን። Let's get ጥሩ ነው። እንደደረሰ ነው እኛ እስከዛ ሌሎች ነገሮችን እናረጋለን ማለት ነው።